እሺ እንዴት ናችሁልኝ? ዛሬ ደግሞ ማሳያችሁ አንድ ሾርት ቪዲዮ መስሪያ ነው ማሳያችሁ። በጣም ቀላል ነው፣ ትወዱታላችሁ ብዬ አስባለሁ። ግን ይሄን ቪዲዮ ከማየታችሁ በፊት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እናም ላሳያችሁ የፈለኩት አንድ ቢገርም ሶፍትዌር ነው። ወንደር ሼር ፊልሞራ ይባላል እና በመጀመሪያ እሱን አፕሊኬሽን እንከፍተዋለን። ይሄ ያው ክራክ ስለተደረገ ነው። ይሄን ሶፍትዌር ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሌላ የምትጠይቁኝ ነገር ካለ ኮሜንት ላይ አሳውቁኝ። ስለዚህ የከፈተልን ነው። በጣም ቀላል ነው። ምንም በጣም ሰዓት አይፈጅብንም። ኮንቨርትም ለማድረግ ኤክስፖርትም ለማድረግ ምንም ሰዓት አይፈጅብንም። ስለዚህ በጣም ሾርት ቪዲዮ ናት። አንድ የ10 ሰከንድ የ15 ሰከንድ ቪዲዮ መስራት ነው። በጣም ቀላል ነው። ያ እንደምታዩት እንግዲህ ከፍቶልናል። መጀመሪያ ኒው ፕሮጀክት ነው የምትፈልጉት ወይስ ሌላ ነው የምትፈልጉት ወይስ የተቀደመ ከዚህ በፊት የሰራችሁትን ነው ልክፈትላችሁ ይላል። ስለዚህ እኛ አዲስ ነው የምንፈልገው። ስለዚህ ኒው እንለዋለን ማለት ነው። ኒው ስንለው በእንደዚህ አይነት መልኩ ይመጣልናል ማለት ነው። ያ ሚዲያ ያለ እንደምታዩት ኦዲዮ አለ፣ እዚህ ታይትሎች አሉ፣ ኢፌክቶች፣ ኤሌመንቶች፣ በጣም ብዙ አይነት ስራዎችን የምትሰሩባቸው እንደምታዩት አሉ ማለት ነው። ስለዚህ ምንድነው መጀመሪያ የምናደርገው ሚዲያ ውስጥ እንገባና ሚዲያ ውስጥ ከገባን በኋላ ይሄንን አንዴ ክሊክ እናደርገዋለን። እዚህ ጋር እንደምታዩት እዚህ ጋር አንዴ ብቻ ክሊክ ነው። እዚህ ጋር አንዴ ክሊክ ታደርጉታላችሁ። ከዛ ፋይል ውስጥ ይከታችኋል ማለት ነው። የምትፈልጉትን ነገር የምትጽፉበት። እኛ ግን ይሄን አንፈልግም። ሾርት ቪዲዮ ከቪዲዮ አይደለም የምንወስደው። እኛ በራሳችን የሚገርም ኢፌክት ሰርተን እንድንሰራ ነው የፈለግነው። ስለዚህ ምንድነው የምናደርገው በመጀመሪያ አንድ ኢሜጅ እንዲመጣልን እናደርጋለን። አሪፍ ጽሁፍ እንዲመጣልን አድርገን ለምሳሌ ይሄኛው አሪፍ ነው። ፕላስን እንነካታለን ከፈለግን ትንሽ ያርዘም እናረጋታለን። ካረዘምን በኋላ ምንድነው የምናደርገው ቀጥታ የደብል ክሊክ እንነካዋለን ጽሁፉን ማለት ነው። ከነካነው በኋላ እዚህ ውስጥ ይከተናል። ልክ እንደምታዩት እዚህ ጋር የመጀመሪያው ቴክስት ምን ላድርግላችሁ ይላል። ከዛ ሁለተኛውን ስትነኩት ሁለተኛውንም ምን ላድርግላችሁ ይላል። ስለዚህ ይሄንን ስም ብዬ ለጊዜው ስም ልስጠው። ምን ብዬ ልስጠው? ቲ ቦይ ብለዋለሁ የመጀመሪያውን። ከዛ ከታች ቲዩብ ብለዋለሁ ማለት ነው። ካልነው በኋላ ምንድነው የምናደርገው? ትንሽ ሳይዙን ተለቅ ለማድረግ ሞክራለን። አሁን 80 ላይ ነበረ 90 ላይ እናደርገዋለን። 90ም ካልበቃ ትንሽ ጨምር እናደርግበትና 125 እንለዋለን ማለት ነው። ሰው ወደ ጎን ሰፋ ትንሽ አንግሉ እንዲጠብቅ እናደርገዋለን። ከዛም በኋላ ከለር ምናምን እንድንመራረጥ አንድ አሪፍ አይነት ሻዶ ያላት ነገር ፕላስ እናደርግባታለን ማለት ነው። አርፋን ስልክ ትንሽ ካልተመቸንም መቀየር እንችላለን ማለት ነው። ስለዚህ እንደዚህ አድርገን ይሄ ትንሽ እንዳይታይ አድርገን ሸፈን አድርገን ያው አሁን አይደለም ቢታወቀን እዚህ ጋር ሻዶ ምን አይነት ይሁን በዚህ በጎን ይሁን ያለ ነው። ከዛ እንዲታይ ወጣ እናደርገዋለን ከፈለግን። ከዛ ብለርድ ከዛ ትንሽ ጨፈን እናደርግለታለን። ከዛ ወጣ ወደዚህ እናደርግለት። ይሄን ትንሽ ጨመር አድርገን ብለርዱን ትንሽ ቀነስ እናደርገው አሪፍ ነው። ከዛ ቲቡ የምትለዋን ትንሽ ብናስተካክላት አሪፍ ናት። እቺ ደግሞ ከኋላ ከለሯን እንደዚህ ብናረጋት የፊት ለፊት ከለሩን ደግሞ አንድ ቀይ ብናረጋት ከዛ እንዴት አይነት እንደዚህ አይነት ብናረጋት ከዛ ካፓሲቲውን ትንሽ የጥቁሯን ጨምረን ትንሽ ብለርድ ነገር አድርገን ወደዚህ ደግሞ እንመጣና ወደ ታች እኛዋን ጥቁር ያለ የሆነችውን ወደ ነጭ
ነገር እናደርጋለን። ነጭ ሳይሆን ኖርማል ቀይ ነገር ወይም ደግሞ ሰማያዊ ነገር አድርገን ሻዶውን በጎን የነበረውን ወደ ታች እናደርገዋለን ወይም ወደ ፊት ለፊት ማለት ነው። በጎን አድርገን ከዛ ትንሽ ሰብሰብ እናደርገዋለን። ወደ በዚህ ፓርት እናድርገውና ከዛ ይህን እንዲህ ቀንሰዋለን። ብለሩን ዲስታንሱን ወጣ ማድረግ እንችላለን፣ ገባ ማድረግ እንችላለን። ከዛ ይሄኛው ምንድነው የምናደርገው ትንሽዬ ተለቅ እንዲል መሆን አለብን። ተለቅ ሳይል አይነፋም። ትንሽዬ ጨመር እናደርግለታለን ማለት ነው። ትንሽ ተለቅ አድርጉልኝ ነው የሚለው። ሶ እንዲህ ይሆንልናል ማለት ነው። እንደዚህ አይነት ዩኒፎርም ወደ ጎን እንድተኛ ማድረግ እንችላለን። እንደዚህ ማድረግ እንችላለን። ሶ ሲተኛም ያምራል ትንሽዬ እና በዚህ መሰረት ኦኬ እንለዋለን ማለት ነው። ስለዚህ ይሄን ካደረግን በኋላ ምንድነው የምናደርገው? ቴክስቶቹ ላይ አኒሜሽን እንጨምራለን። እንዴት ይምጡልን? ኬት ለብቻ ለብቻ እየዘለሉ ይምጡ ወይስ በተለያዩ መልኩ በጎን ይምጣ፣ ወደ ላይ ወደ ታች ይልናል። ስለዚህ ልክ እንደ ተቸክችኮም ሊሆን ይችላል። ለምሳሌ ላሳያችሁ። እስቲ ፕሌን በለው። እንደምታዩት ጽሁፎቹ የመጡት ተቀባብተው ነው የመጡት ማለት ነው። ስለዚህ እንደዚህ አይነት ቪዲዮ ባጭሩ መስራት እንችላለን ማለት ነው። በጣም ቀላል ነው፣ ትወዱታላችሁ። የተለያዩ ኢፌክቶችን መጨመር እንችላለን። በዚያ እናበቃም። ለምሳሌ ኢፌክት ልጨምርበት። ኢፌክት አሁንችን ወደ ላይ መጀመሪያ እናደርጋታለን። እዚህ ጋር ትንሽዬ ጠበብ እናርጋት። ቢተልቅም ቢያንስም ችግር የለውም። ለምሳሌ ይችኛውን ትራክ አሪፍ ትራክ ናት። ለዚህ እንጨምርባትና ከዚህ እኩል እናደርገውና ከዛ ላሳያችሁ። ከዛ ፕሌይ እንለዋለን። ፕሌይ ካልነው በኋላ እንደዚህ አይነት የትራክ ምልክት መጥቶልን ጽፍልናል ማለት ነው። ራሱ አሁን ትንሽ አልፈጠነልኝም እየቀዳው ስለሆነ ትንሽ ስታክ አስቸግሮኝ ነው። ከዛ በእንደዚህ አይነት መልኩ በጣም የተለያዩ ኢፌክቶች አሉ። ይህንንም ከፈለግን ደልተን ችኛውን ከለር መጨመር እንችላለን። እዚህ ጋር እንደምታዩት አሪፍ ከለር ናት። ይሄው ፕሌይ ስንለው በእንደዚህ አይነት ከለር የተለያዩ ከለሮች አሉ ማስጨመር እንችላለን፣ የተለያዩ ከለሮችን ማለት ነው። ስለዚህ ቀጥታ ኤክስፖርት ነው የምንለው። ኤክስፖርት ካልን በኋላ ሴቲንግ ውስጥ ገብተን ጉድ ኖርማል ማለት ቤተር አለ፣ ከዛም በኋላ ቤስት አለ፣ በጣም በአሪፍ ኳሊቲዎቹ ማለት ነው። እኔ ለምኑም ትንሽዬ ትኗን ቀነስ አድርጌ ወደ 192 ወስጄ ቢትሬቱን ከወሰድኩት በኋላ ወደኋላ እዛ በዚህ ኤክስፖርት እለዋለሁ ማለት ነው። ኤክስፖርት ካለ በኋላ ያልቅልኛል ማለት ነው። ሶ በዚህ ኤክስፖርት እለዋለሁ ማለት ነው። ኤክስፖርት ስንለው ትንሽ ይቆይብናል፣ እንጠብቀዋለን ማለት ነው። በጣም ቀላል ነው። ማይ ቪዲዮ ቢፎር የሚላለ ይኸው እዚህ ጋር ያው አስቀምጦልናል ማለት በዚህ መልክ ቪዲዮውን አስቀምጦልናል ማለት ነው። በጣም አሪፍ ነው። ቀላል ኢፌክት ነው ማለት ምንም የሚከብድ ነገር የለውም። ያስቀምጠልን እንደዚህ አይነት ነው። ሶ ትወዱታላችሁ ብዬ አስባለሁ። ከተመቻችሁ የቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ።